ሰላም ጓደኞቼ፣ እንዴት ናችሁልኝ? አላችሁልኝ? ወደ እኔ እግዚአብሔር አምላክ ይመስገን ሁሉ ሰላም፣ ሁሉ መልካም፣ ሁሉ ደህና ነው። ጓደኞቼ፣ ዛሬ ደግሞ የማሳያችሁ ቪዲዮ ሆሞስ ነው። ሆሞስ ማለት የልብናንን አሰራር ሙሉውን ቪዲዮ አሳያችኋለሁ ማለት ነው። ጓደኞቼ፣ ወደዚህ ቪዲዮ ከመግባታችን በፊት ሰብስክራይብ ያላደረጋችሁኝ ሰብስክራይብ አድርጉኝ፣ ላይክ አድርጉልኝ፣ ኮሜንታችሁን ጻፉልኝ። በየጊዜው ለእናንተ የሚሆን አዳዲስ ቪዲዮዎችን ይዣላችሁ ስለምቀርብ ማለት ነው። ጓደኞቼ ይሄ የልብናን አሰራር ነው። ልብናን ማለት ሆሞስ፣ ያው ሆሞስ ማሺ ሁሉ ከነሱ የመጣ አሰራር ነው። ስለዚህ ወደ አሰራሩ ስንገባ ጓደኞቼ የሚያስፈልገን ግብአት አለ። እዚህ ጋራ ጨው አለኝ፣ ቁንጥር ጨው አለኝ ማለት ግማሽ የሻይ ማንኪያ ጨው አለኝ። እዚህ ጋ እንደገና ደግሞ ሆሞስ አለኝ አንድ ኩባያ ጓደኞቼ። እዚህ ጋ እንደገና ደግሞ ነጭ ሽንኩርት የተፈጨ አለኝ ጓደኞቼ ግማሽ የሻይ ማንኪያ። እዚህ ጋራ አንድ ሙሉ ሎሚ አለኝ የተፈጨ ጓደኞቼ። ከዛ እዚህ ጋ እንደገና ደግሞ ፓፕሪካ አለኝ ማለት ነው ጓደኞቼ። ፓፕሪካ እንዳስፈላጊነቱ ነው። ከተፈለገ ትጨምራላችሁ፣ ካልተፈለገ ግን እንዳትጨምሩበት። እዚህ ጋራ ዘይት ዘይቱን አለኝ ማለት ነው ጓደኞቼ። እዚህ ጋራ ታሂኒ አለኝ ጓደኞቼ። አሁን ወደ አሰራሩ ስንገባ የሚያስፈልገን ነገር እዚህ ጋራ የኔ ማሽን አለኝ እንደምትመለከቱት። ስለዚህ ማሽኔ ውስጥ ሆሞሴን እጨምራለሁ ማለት ነው ጓደኞቼ። ከዛ እዚህ ጋዬን እንደገና ነጭ ሽንኩርት ጨምራለሁ። የተፈጨ ነጭ ሽንኩርት ነው ጨምራለሁ ጓደኞቼ። እዚህ ጋራ አንድ ሙሉ የሻይ ስኒ ሆሞስ ታሂኒ ጨምርበታለሁ ጓደኞቼ። ከዛ በኋላ ጓደኞቼ የማደርገው ነገር ከድነዋለሁ። ያው ከደንኩትኝ፣ ኦኬ ከደንኩትኝ። አሁን እፈጨዋለሁ ማለት ነው። ኦኬ አያችሁ፣ ፈጭቸዋለሁ። ስለዚህ ዘይት ዘይቱን 3 የሻይ ማንኪያ ጨምርበታለሁ ጓደኞቼ። ሌሙኔንም ጨመርኩኝ እዚህ ጋር። እንሆንም ደግሞ ሌሙን ጨምርበታለሁ ጓደኞቼ። እንደምትመለከቱት ሆሞሴ ይሄንን ይመስላል የፈጨሁት። ስለዚህ አሁን ወደ ሳህን ላይ እገለብጣለሁ ማለት ነው ጓደኞቼ። እዚህ ጋር ሳህን አለኝ። ከዛ ሳህኔ ላይ ሆሞስ ጨምራለሁ ማለት ነው። አያችሁ ሆሞሴን ጨመርኩኝ። ሆሞሴን ጨመርኩ ጓደኞቼ። ከዛ በኋላ የማደርገው ነገር የሬስቶራንት አይነት ስታይል ነው የምሰራላችሁ። በማንኪያችን እንደዚህ እናደርገዋለን፣ ልክ ኢትዮጵያ ውስጥ ገንፎ እንደምንለው ማለት ነው። ከዛ እንደዚህ ከጨመርኩ በኋላ ኦኬ፣ አሁን እዚህ ጋር ይሄን ምን ጨምራለሁ? ዘይት ዘይቱን ጨምራለሁ ማለት ነው። ለገበታ ስንፈልገው ነው እንደዚህ የምንሰራው። ዘይት ዘይቱን ጨመርኩ ማለት ነው ጓደኞቼ። ከዛ በኋላ ጓደኞቼ የማደርገው ነገር ምንድን ነው? ኦኬ አሁን እኔ እዚህ ጋር ሆሞስ ጨምርበታለሁ። ትንሽ ሆሞስ በትንሹ ማለት ነው ጓደኞቼ። ሆሞሴን ከጨመርኩ በኋላ እኔ እዚች ጋዬ ፓፕሪካ ነኝ። ፓፕሪካ ካስፈለገ ነው የምትጨምሩ፣ ሰዎቻችሁ የሚሄዱ። እኔ ለዲኮር ነው ያደረግኩት፣ ለጌጥ ማለት ነው። ትንሽ የኔ ቤት ሴትዮ ዲኮር ስለምትወድ ዲኮር አደረግኩላት ማለት ነው እንጂ ባይጨመርም ችግር የለውም፣ እንደዚሁም ይቀርባል ማለት ነው። ከዛም ጓደኞቼ ይሄን በመሰለ በሚያምር ሁኔታ ሆሞስን ለእናንተ አዘጋጀው ማለት ነው። አያችሁት፣ በጣም ቆንጆ ነው። የሚያስፈልገኝ ጥቂት ግብዓት ነው፤ ፓፕሪካ፣ ዘይት ዘይቱን፣ ታሂኒ፣ ሆሞስ፣ ጨው፣ ሎሚ። እነዚህ ናቸው የሚያስፈልጉኝ።
አመሰግናለሁ። ተባረኩልኝ። በሌላ ቪዲዮ፣ ምርጥ ቪዲዮ እስክንገናኝ ድረስ ቸርን ሰንብት፣ ቸር ያቆየን፣ ደህና ሁኑልኝ። በነገራችን ላይ ሆሞሱን ስትሰሩት ማለት ነው፣ መጀመሪያ እኔ ቀቅየውን የሰራሁት ማታ ሆሞስ ገዝታችሁ ዱቤ ነጩ ሽምብራ ማለት ነው። እሱን ገዝታችሁ ትቀቅሉታላችሁ። ቀቅላችሁ ታሳድሩትና ከዛም እንደዚህ ነው የምትፈጩት ማለት ነው። ያለ ጨው ነው የሚቀቀለው እና እንደዚህ ነው የሚያድረው። ምንም አይጨመርበትም፣ በውሃ ነው ንፍሮ ማለት ነው። እንደዛ ነው የሚቀቀለው፣ ግን ያለ ጨው ነው የሚቀቀለው ማለት ነው። እንደዚህ ነው የሚቀቀለው። እንደገና ደግሞ ከሱፐርማርኬት ጣሳውንም መግዛት ትችላላችሁ። ከቻላችሁም ግዙ፣ ካልቻላችሁ ግን ይሄ ካላችሁ በዚህ መጠቀም ትችላላችሁ። አመሰግናለሁ። ቻው። ሰላም ጓደኞቼ፣ እንዴት ናችሁልኝ? አላችሁልኝ? ወደ እኔ እግዚአብሔር አምላክ ይመስገን ሁሉ ሰላም፣ ሁሉ መልካም፣ ሁሉ ደህና ነው። ጓደኞቼ ዛሬ ደግሞ የማሳያችሁ ቪዲዮ ሆሞስ ነው። ሆሞስ ማለት የልብናንን አሰራር ሙሉውን ቪዲዮ አሳያችኋለሁ ማለት ነው። ጓደኞቼ ወደዚህ ቪዲዮ ከመግባታችን በፊት ሰብስክራይብ ያደርጋችሁኝ ሰብስክራይብ አድርጉኝ፣ ላይክ አድርጉልኝ፣ ኮሜንታችሁን ጻፉልኝ። በየጊዜው ለእናንተ የሚሆን አዳዲስ ቪዲዮዎችን ይዣላችሁ ስለምቀርብ ማለት ነው። ጓደኞቼ ይሄ የልብናን አሰራር ነው። ልብናን ማለት ሆሞስ፣ ያው ሆሞስ ማሺ ሁሉ ከነሱ የመጣ አሰራር ነው። ስለዚህ ወደ አሰራሩ ስንገባ ጓደኞቼ የሚያስፈልገን ግብአት አለ። እዚህ ጋራ ጨው አለኝ፣ ቁንጥር ጨው አለኝ ማለት ግማሽ የሻይ ማንኪያ ጨው አለኝ። እዚህ ጋ እንደገና ደግሞ ሆሞስ አለኝ አንድ ኩባያ ጓደኞቼ። እዚህ ጋ እንደገና ደግሞ ነጭ ሽንኩርት የተፈጨ አለኝ ጓደኞቼ ግማሽ የሻይ ማንኪያ። እዚህ ጋራ አንድ ሙሉ ሎሚ አለኝ የተፈጨ ጓደኞቼ። ከዛ እዚህ ጋ እንደገና ደግሞ ፓፕሪካ አለኝ ማለት ነው ጓደኞቼ። ፓፕሪካ እንዳስፈላጊነቱ ነው። ከተፈለገ ትጨምራላችሁ፣ ካልተፈለገ ግን እንዳትጨምሩበት። እዚህ ጋራ ዘይት ዘይቱን አለኝ ማለት ነው ጓደኞቼ። እዚህ ጋራ ታሂኒ አለኝ ጓደኞቼ። አሁን ወደ አሰራሩ ስንገባ የሚያስፈልገን ነገር እዚህ ጋራ የኔ ማሽን አለኝ እንደምትመለከቱት። ስለዚህ ማሽኔ ውስጥ ሆሞሴን ጨምራለሁ ማለት ነው ጓደኞቼ። ከዛ እዚህ ጋር እንደገና ነጭ ሽንኩርት እጨምራለሁ። የተፈጨ ነጭ ሽንኩርት ነው እጨምራለሁ ጓደኞቼ። እዚህ ጋራ አንድ ሙሉ የሻይ ስኒ ሆሞስ እጨምርበታለሁ፣ ታሂኒ እጨምርበታለሁ ጓደኞቼ። ከዛ በኋላ ጓደኞቼ የማደርገው ነገር ከድነዋለሁ። ያው ከደንኩትኝ። ኦኬ ከደንኩትኝ። አሁን እፈጨዋለሁ ማለት ነው። ኦኬ አያችሁ፣ ፈጭቸዋለሁ። ስለዚህ ዘይት ዘይቱን 3 የሻይ ማንኪያ ጨምርበታለሁ ጓደኞቼ። ሌሙኔንም ጨመርኩኝ እዚህ ጋር። እንሆንም ደግሞ ሌሙን ጨምርበታለሁ ጓደኞቼ። እንደምትመለከቱት ሆሞሴ ይሄንን ይመስላል የፈጨሁት። ስለዚህ አሁን ወደ ሳህን ላይ እገለብጣለሁ ማለት ነው ጓደኞቼ። እዚህ ጋር ሳህን አለኝ። ከዛ ሳህኔ ላይ ሆሞስ ጨምራለሁ ማለት ነው። አያችሁ ሆሞሴን ጨመርኩኝ። ሆሞሴን ጨመርኩ ጓደኞቼ። ከዛ በኋላ የማደርገው ነገር የሬስቶራንት አይነት ስታይል ነው የምሰራላችሁ። በማንኪያችን እንደዚህ እናደርገዋለን፣ ልክ ኢትዮጵያ ውስጥ ገንፎ እንደምንለው ማለት ነው። ከዛ እንደዚህ ከጨመርኩ በኋላ ኦኬ፣ አሁን እዚህ ጋር ይሄን ምን ጨምራለሁ? ዘይት ዘይቱን ጨምራለሁ ማለት ነው። ለገበታ ስንፈልገው ነው እንደዚህ የምንሰራው። ዘይት ዘይቱን ጨመርኩ ማለት ነው ጓደኞቼ። ከዛ በኋላ ጓደኞቼ የማደርገው ነገር ምንድን ነው? ኦኬ አሁን እኔ እዚህ ጋር ሆሞስ ጨምርበታለሁ። ትንሽ ሆሞስ
በትንሹ ማለት ነው ጓደኞቼ። ሆሞሴን ከጨመርኩ በኋላ እኔ እዚች ጋ ፓፕሪካ አለኝ። ፓፕሪካ ካስፈለገ ነው የምትጨምር፣ ሰዎቻችሁ የሚሄዱ እኔ ለዲኮር ነው ያደረግኩት፣ ለጌጥ ማለት ነው። ትንሽ የኔ ቤት ሴትዮ ዲኮር ስለምትወድ ዲኮር አደረግኩላት ማለት ነው እንጂ ባይጨመርም ችግር የለውም፣ እንደዚሁም ይቀርባል ማለት ነው። ከዛም ጓደኞቼ ይሄን በመሰለ በሚያምር ሁኔታ ሆሞስን ለእናንተ አዘጋጀው ማለት ነው። አያችሁት? በጣም ቆንጆ ነው። የሚያስፈልገኝ ጥቂት ግብዓት ነው፣ ፓፕሪካ፣ ዘይት ዘይቱን፣ ታሂኒ፣ ሆሞስ፣ ጨው፣ ሎሚ፣ እነዚህ ናቸው የሚያስፈልጉኝ። አመሰግናለሁ። ተባረኩልኝ። በሌላ ቪዲዮ ምርጥ ቪዲዮ እስክንገናኝ ድረስ ቸርን ሰንብት፣ ቸር ያቆየን፣ ደህና ሁኑልኝ። በነገራችን ላይ ሆሞሱን ስትሰሩት ማለት ነው መጀመሪያ እኔ ቀቅየውን የሰራሁትኝ ማታ ሆሞስ ገዝታችሁ የዱቤ ነው ዱቤ ነጩ ሽምብራ ማለት ነው። እሱን ገዝታችሁ ትቀቅሉታላችሁ። ቀቅላችሁ ታሳድሩትና ከዛም እንደዚህ ነው የምትፈጩት ማለት ነው። ያለ ጨው ነው የሚቀቀለው እና እንደዚህ ነው የሚያድረው። ምንም አይጨመርበትም፣ በውሃ ነው ንፍሮ ማለት ነው። እንደዛ ነው የሚቀቀለው፣ ግን ያለ ጨው ነው የሚቀቀለው ማለት ነው። እንደዚህ ነው የሚቀቀለው። እንደገና ደግሞ ከሱፐር ማርኬት ጣሳውንም መግዛት ትችላላችሁ። ከቻላችሁም ግዙ፣ ካልቻላችሁ ግን ይሄ ካላችሁ በዚህ መጠቀም ትችላላችሁ። አመሰግናለሁ። ቻው።